በኢትዮጵያ ውስጥ የሴቶች እግር ኳስ በተወሰነ መልኩ በግለሰቦች ጥረት መዘውተር ከጀመረ ጥቂት አስርተ ዓመታትን አስቆጥሯል ነገር ግን ከተለያዩ አካላት የሚሰጠው የትኩረት ማነስ ችግር ምክንያት ከሌሎች ሀገራት ጋር ተወዳዳሪ ለመሆን ሲቸገር ይታያል በአሰልጣኞች ና በተወሰኑ ግለሰቦች ጥረት ምክንያት በአሁኑ ሰዓት ለሴት ተጫዋቾች ጥሩ ደሞዝ የሚከፍሉ ክለቦች መጥተዋል በሴቶች እግር ኳስ ከ25 ዓመታት በላይ በአሰልጣኝነት ሙያ ያገለገሉት ብርኑ ግዛው በኢትዮጵያ ሴቶች ፕሪምየር ሊግ በርካታ ተፎካካሪ ክለቦች እየመጡ ነው ከዋናው ቡድን በዘለለ የ ቢና የሲ ቡድኖች ሊዋቀሩ እንደሚገባ ያነሱ ሲሆን መንግስት ግን ትልቁን ድጋፍ ማድረግ እንዳለበትም ከአሻም ጋር ባደረጉት ቆይታ ገልጸዋል በላይ ጠባቂ ክብር አቤሳኖ ጀምሮ ከማኔጅመንቱ ጀምሮ ለሴቶች ያላቸው አመለካከት በዚሁ ቀጥሉበት በጣም ደስ ይላል ባለፉት ሁለት ዓመታት ከኔ ጋር በጣም የተሻለ ስራዎችን አብረን ሰርተናል ይሄን አብረን የሰራንበትን ጊዜ እግዚአብሔር ይባርካችሁ ነው ምለው ቀጥሎ ሌሎችንም መከላከያም ሀዋሳም እንደዚህ ድሬዳዋም በቃ ብዙዎቹ ክለባቶች ብታነሳቸው በጣም ይሄ በቂ ነው ወይ እነሱም ሆነ እኛም ሆነ ሌሎቻችንም አሁንም በስፋት መሄድ አለብን አስባለሁ ለምሳሌ ቢቡድን መያዝ አለብን እንደገና ደግሞ ሲ ቡድን መያዝ አለብን ሁሌ በዋና ቡድን ብቻ የተንጠለጠለ በደንብ መሆን የለበትም ብዬ ነው ማስቡ ሌላው ደግሞ በመንግስት በኩል እንደዚህ አይነት የሚሰሩትን ማበረታታት ለምሳሌ ሀዋሳ ከነማ ወንዱንም ሴቱንም እኩ ሲያይ ለምን አትሸልመ ምክንያቱም ደሞዝ ለማይከፍለው ሰባት ወር ለሚያቆሙ ያነቀዋል ንግድ ባንክ እንደዚህ አይነት ኢንቨስት የሚያመጣ ንግድ ባንክ ዋንጫ የሚበላው ልጆች ስለሰበሰበ ብቻ አይደለም የቤት ስራውን ከዚህ ጀምሮ ስለሚሰራ ነው የቤት ስራቸውን መስራት ትቶ ዳኛ ላይ የሚጮሁት ፌዴሬሽን ላይ የሚጮሁት እነሱ ሰዎች አጨበረባሪዎች ናቸው ሞንታፊዎች ናቸው እነሱን ደግሞ መቶ ባንክ አይነቱ መሸለም እንደ መብራት መሸለም ክፍለ ከተማዎች እንደ ልደታ በእውነት ነው ምነግር ትልልቅ አገራችን በጣም በድጋፍ የሚያናውጡት ክለባቶች የሴት ጋባ ሲይዙ እንጀራ እናት ነው የሚመስሉ እውነት የወንድ እግር ኳስና የቅዱስ ጎርጊስ የሴት እግር ኳስ አንድ አይነት ነው ወይ በፍጹም የለም በተለይ ቡና ደግሞ መስራች ነበር ለሴትጭ እግር ኳስ እየከፈለውነ ዋጋ ነው አሁን እየከፈለ ያለው ወንዱም የፈለገበት ቦታ ያዘጋጀዋል። ሴቱ ግን አዲስ አበባ ዲቪዚዮን ነው ለማለት ነው ከቡና አይጠበቅም በእውነት ነው የኢትዮጵያ ሴቶች ፕሪምየር ሊግን በበላይነት የሚያስተዳድረው የኢትዮጵያ እግር ኳስ ፌዴሬሽን ሲሆን በተለይ የሚዲያ ሽፋን ከማግኘት አንጻር ሊጉ ደካማ ነው ያሉት አሰልጣኙ ማህበራዊ ሚዲያው ብቻውን በቂ እንዳልሆነም ያነሳሉ ትኩረት አይሰጥም ኢትዮጵያ እግር ኳስ ፌዴሬሽን ብለን አናቅም ይሰጣል በቂ ነው በቂ አይደለም በሚሉ ብቻ ነው መወየት ያለብን ምን አይነት ትኩረት ይሰጣል የመጀመሪያ በቂ ውድድር እንድናገኝ መደረጉ ግዴታ ቢሆንም በቂ ውድድሩን ዛሬ ለምን አንገመግበው ሁሉም ባለሟተኞች ጭ ብሎ ለምን እጣ ስናወጣ እንነጋገራለን ለምን ውድድር ሲጀምር የዚህ ውድድር በፊትነስ ደረጃ ይደርሰዋል ይህንን ዛሬ ማየት እንችላለን ሌላው ውድድር ውስጥ የተሻለ ውድድር ማድረግ ይቻላል ለምሳሌ የኢትዮጵያ ግሮካስ ፌዴሬሽን ከቅርብ ጊዜ በኋላ የራሱ ማህበራዊ ድረገጹ እያነቃነቀው ነው የተለያየ ቪዲዮዎች መኖር አለበት ከዛ ወስዶ መምጣት ያልቻሉ ሚዲያዎች በየቀኑ ይዘግቡታል ለምሳሌ ከቅርብ ጊዜ በኋላ አንድ ዳይሬክተር ስለቀጠሩ ያ ዳይሬክተር አነቃንቋል በጣም ጎበዝ ነው እንደነ ሶከር እንደነ ትንግርት አብዛኞቹ የራሳቸውን ሰራተኛ የራሳቸውን ካሜራ ይዞ ይሰሩ የለም እግር ኳስ ፌዴሬሽኑ ደግሞ መግባት ዳኛም በደንብ ራሷን ታይበታለች እንደገና ደግሞ አሰልጣኙም እንደገና በደንብ ዶኪሜንቱን ያል ሚዲያዎች ከዛ ይወስዳሉ ሀላፊነት የወሰደው የኢትዮጵያ እግር ኳስ ፌዴሬሽን ስም ዛሬም ነገም ተነጎዳ እንደ ልማት ማንሳት የለብንም ክብር ፕሬዚዳንታችን የምስራቅ አፍሪካ ምክትል ፕሬዚዳንት ናቸው አሁን ሲሄዱ ያውታል ኡጋንዳ አሁን ያስፈረማት ተጫዋች መኪና ነው የሸለማት መኪናው ቀርቶ እውቅና ይስጡ ተረተፍጌት አይደለም ምንፈልጉ ምን ይሰራል ነው ሙሉ ኔ 24 አመት በሙሉ ኤቢሲ ለምሳሌ ስቴክሆልደር ነው ባለቤት አይደለም አምናኔንም ልጆቼንም ኮኮብ አድርጎታል ሰጥቶታል ኢትዮጵያ እግር ኳስ ፌዴሬሽን ገና ከመጀመሩ ጀምሮ የአገሪቷ ትልቁ ውድድር እጁ ላይ ያለው ይሄ ነው ያኛው ቤኪንግ ወስዶታል ይህንን ውድድር ነው ማሞቅ ቀጥለ ወደ ከፍተኛ ሊግ ብላል ራስ በሰየምካቸው ለምን አታረጋችሁ የኢትዮጵያ ሴቶች ፕሪምየር ሊግ እንደ ወንዶች ከአዲስ አበባ ከወጣ ዓመታት እየተቆጠሩ ነው በድሬዳዋ በሐዋሳ ና በባህር ዳር አብዛኞቹ ጨዋታዎች የሚካሄዱ ሲሆን ሊጉ ከተመልካች አንጻር ትልቅ ችግር እንዳለበት ይነሳል በሊጉ የመንግስት አካላት አበረታች ድጋፍ እንደሌላቸውም አሰልጣኙ ያነሳሉ ነገ የብሔራዊ ቡድን ምርጫ ቢባል ነገ ደግሞ ተጫዋቹ ከተጫዋች ይበላለጣል ቢ የሆነ ነገሮችን ከውድድር ሪፖርት ከምትለቅም አካል ልክ እንደ ውድድና ስነስርዓት ቴክኒኩ የሰው ኃይል ተጨምሮበት ስራዎችን በደንብ መስራት ይቻላል ደግሞ እንደ አይነት ሀሳቦች ስንሰጥ ደግሞ ከመታሰስ ይልቅ መልስ ይስጥበት ብለ ከመናገር እንባከረዩ ከምትል ጠይቆ ከባለማተኞች እኛ ምንደ ፍላጎታችን እ አራት አመት ጥቂት ጊዜ ነው በደንብ መስራት የምፈልጉ ላደግኩበት ግን ለምሰራበት ግን ለኖርኩበት ወየወየ አበባዮች ጨፍሬ ለመጣውበት ዛሬም ነገም ከመናገር ወደኋላ አለም ደሞ መናገር ነፃነትን ማንም እንዲነፍግ መፍቀድም የለብ ስለዚህ ይሄንን ነው እኛ ወደ ውጭ የወጣ ነው ቤታችን ነው እናውራ ብለናቸው ጥሩ ሞራል ሰጥቶን ሽልማት ቦታ አይመጡ መዝጋ ቦታ አይመጡ ወይም ደግሞ የሆነ ቦታ ላይ አንገናኝም መንግስትም በጣም የሚሰሩትን በደንብ ስፖርት ኮሚሽንም ሊያበራታታን ይገባል ሌላ ቦታ ሲሄዱ እናያለን እኛ ጋር ግን የሉ ሲመለከቱን አናይም ሲያበረታቱን አናይም ሌላ ቦታ ሲሸኝ ኢትዮጵያ ንግድ ባንክ ሲሸኝም ሲሄድም ሲመለስም የአፍሪካ ክለቦች ሻምፒዮን ላይ ሲመጡ አላየ ናቸው የሆነ ሰው ሲጋብዛቸው ብቻ ነው የሚመጡት ስለዚህ ትኩረት ይሄ ነው ይሄ ክለቦችን አሁን መሸለም አሁን እንደ ዱራሚ አይነት ወንዱንም ሴቱንም ይዞ እኩል አስገብቶ ለሁለቱም እኩል ደግሞ ሽልማ ሲሰጥ አንዱን ከለየ ስተት ነው ሁለቱንም ሸልም ያለው ብሎ ይላል ለመሬት መስራት ተብሎ በሚዲያ እየሰማን ያለው ነው እንደዚህ አይነቱን ደግሞ መሪዎችን ማበረታታት